Abrahamini, unda kenya wajin jira, mak ansa kan galati pame karepi pame atau, sena dubi wakayo oleh nirmana, wakayo sena ibiso, bagi kita bagi susum salam la cuarle, kita salam kan nanti karayun, salam inna ibaka kasus la genyen, merahtin na cerna sila bazali, ening kisih saat agin tena, silazi, ening kisih demo lek zaber saten, lek zaberikan, abarene kapapalalen, zaber malkamno, Zahir abis keluar kacau. Wakaiyo disayi senai pesu. Nagan wakaiyo, yo nama wajin jiranne, jolle wakaiyo jiracu, jirenya kawacu indan dah jacu. Karena api, naga Kristus sini kene tiga mada wakaiyo galat epata. Zahir salam karsat esau, salam kagaya aigezam, bagezam aigezam, baukat bati baba aginim. Salam bag Kristus Yesus bicara, Yesus Kristus kita. Selesai bayi Yesus Kristus salam ia genya coba mulu. Zahir, ia yang dan dun saulij, ia mirada, ia miagis. Zari isut ibakana, isut lah gaza cuno. Zahirin amas kenu, zahir telikra. Kufta galat ipata, isat singgar gari, isat nakar gari. Ansai bifo mua kayu budara, biwa kayu arra kanilalu. Raji macapa, raji skel. Sebelum itu apa, toko dianggap orang itu ni lalai je cut, sari minyak itu, timbita skel, merasa rasa sabat, anda skasir minyak allah, zahir hirmal kamu, wakayu garid, karena kau wakayu nanti di sini tinjul, wakayu budar amin, wakayu gara kesan gara konfa amin aleluya, harra wakayu gara kerfa polis aku politik gara kerfa wakayu. Zahir wadang teh wadang cimat arzari wadim moce itu cie, bo unat zahir wadil saulip bikal mata, ya saulip jika ada genyanau, demo tongkol genyanau ilalik zahir kasih nakar malah dino, mana aku kelana, zahir gigi ya saulip hulu ya kal, ya saulip bimila utam demo kita nau, ya kita sini parak, lapen nama hamar aja ada binwa kayora, garu enyu tu beka ya, ada nama ada, wakayu garu handu ma beka ada binwa kayora, kanafi Gara Kenya, yada Kenya, wakayu tu amnan full dress aja racun dengye, isawajin racun deng. Yesus Kristus gofta. Karena api arah dubin wakayu nuf kene, karena waliti ni dubi panna, wakayu sabuk kulu dubi sa sabat terupatu nage panna. Maka gofta Yesus ini dubi cak dubi panna itu.
ayuh di patau, di pinwa ayura, garakuf garakisan nuwara, wanta gugate, erga wanta gugate itti, erga wanta faca itti, erga wanta gar badetti, senansa bade, sana kanansa badetti, erga fira jecura galan nuwa ayuh di patau, iskel rajici, erga kana itti do bade jecura, harkuwa ayuh anara turajiran. Innis afuran afuru wa kaya na fure dachala fen kesa butetti kesa na abeja kala nu wa kaya ti kato yezabere jimbani lai na barachila Jesus Christos kita no at inti yamol labat shiloko ba man fasu yezabir nabiyun wasari iskali malad no Selesai Xavier, odan tem, odan cim, odan em, zari Xavier, ini kali zaman tuan, kalib bersih bodan Xavier, zari tarikin, yang tem tarikin, yang cim tarikin mikajir, batik alus tiar fal Hallelujah, mara thalapaya, abrins alial Xavier dinna keran, olim keran na, wakayo keran terus bate, rupi kena kesa wakayo, gara korva, gara kesa nuva, mara thalabadina, Hallelujah. Mesker kelu badan dora fahadi hallelujah yezabir manfas afrowa kayo maiskri bal dalaves gri bandola bahia rosti kleba adia odante odanti imat al yezabir manfas zarin nabi yunizo ode derqe ode sheleqo yemollabati derq atinti yetasabasabbet bota yewsede yezabir manfas odante odanti zare odane imat al Lafoguyaga lafen kesa gudetti nigesa raji chagarakos garakesi nidufa. Hallelujah. Vardos tirrebagandos. Goga trenya ke jisu nidufa. Hallelujah. Sabachai trenya ke wale kabudab nidufa. Waida saya. Afurriwa wale tikabu garakervan sinja chachira mendala vida. Hallelujah. Nagarine misamasimi mikurabadonia yatabattane nagarine misamasimi agetaman fazorante wadanchi himatar karkimos kandola badia. Hallelujah! Ye geta ye xavi hirman fas tabaraki. Ye nagastati nugus ye geto chunu geta. Ye nazretu Yesus kevar tamesgen. Hallelujah! Koftawa kablafa. Yesus nama nazretul faduka miktola fatir hal tiri vidya. Raji chafut elafego gati gesite. Lafada chake sati gesite. Harra afurike, arra humnike, arra nubinke. Gara kof gara bolota kote akarufu maka Yesus Christos itin siga vanna. Afura waka yoga kogat renya kenya jifa chadar bi. Bira tada faya. Wanna fachaya wali tika wadar bi. Rizki li vidi ay tafarsi afa. Katrenya nama ti afarsi afura waka yoga dempa siri dia. Ibidake sana mota kensati ame. Maistir gallo do masa. Afarse kambobesu abidde afura waka yo afarsan afura waka yo maisa tarkam fatuka terbika risa wadala bagando rebedene mesaradia obuloto koke sadarbi obuletiko ke sadarbi obulesa koke sadarbi lapena mota sagoge trenya nama sagoge gaila nama sagoge umna nama sagoge afura nama sagoge enne jesu amma mata yesus kristos isaminketa Sami kana radu pinket atata perata lavaya garakov garabolota kotiyaru kalai kasamai biradia manfasi krumadina hesedia yederekin amen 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 yeregeta abati hoy hallelujah yederekin yesauniyot yehotu hani miatata yegzabihir manfas yegzabihir kal yes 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 ilaf yegeta manfas ilaf yegzabihir manfas يدرك إني مي على ملم يتبتني إني مسبسب يجزابي هير منفس يالك أسن بان مي أبس يتامم إني مي فوس يجتا يجزابي هير منفس رادا لبديا ردان طل رفعان دروبديا راديا تنا نيراك إباجو سلام يراك إباجو نمي داس يجزابي هير منفس باين بسلطان إلاف تملاس لالس إيريديا تملاس بكبر تملاس بمقص بكرما هاللويا يجزابي هير منفس
ኢራባዲያ ጌታ መንፈስ ያለበት ሃሌሉያ አሪነት አለ ተብሎ እንደተጻፈ በስስገድ ደቂቃ ውስጥ በእያንዳንዳችን ውስጥ በጌታ በኢየሱስ ነጻነትን የሚያወጅ ሄይ መፈታትን የሚያወጅ መዳንትን የሚያወጅ ከላይ ከሰማይ በጌታ በኢየሱስ ክርስቶስ ስም እና ስልጣን እያንዳንዱን ትውልድ እንዲያገኝ ጸልያለሁ። ጸሎተ ሁንዱማ ከነርገቱ ፈይነነመ ሁንዱማ ከንተው ሂካነመ ሁንዱማ ከንተው ነመን እንደከን ሂኬተርካን ፈችዙ አፉሬ ዋቀዮ አመደፋት አሜን ሃሌሉያ ወንታ ድንቅ ሲሳጀ አሜን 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 አሻንታልቲ ፋቲያ ኤንተዲያ ሮማ ሳቲ ክራፋሃቲ ሃሌሉያ መንፈስ ቅዱስ በኃይል በስልጣን እለፍ ጎፍሮ ዋቀዮ ደደቢ ሱራኬቲ ሲምቦኬቲ ደደቢ ቆመነማ አፉረነማ ኢሰ ጎጎጌ ጊዛ ደበርፈት አሜን ሃሌሉያ ኢየሱስ ክርስቶስ ጎፍታዳ አሜን ዋቀዮ እስና ኤብሱ ዋቀዮ ጉዳዳ ራማስኬ ረቤዲያ ዋቀዮ ጉዳዳ ከረከ ዋቀዮ ዳንጅሩ ዋቀዮ እስምቡኬር ፋር ዋቀዮ እስያዳታ ዋቀዮ እስንቀቀበታ ማይ ሳይ ክሬቫዲያ ሃሌሉያ አፉር ዋቀዮ አረገረኬር ፎቦሌቲኮ ገረኬር ፎቦሌሰጎ ጎጋ እነ ኢየሱስ ይጃጃራ ኢሳፋጭ አይኖርት ቀሙስ ይጃጃራ ዛሬ የእግዚአብሔር መንፈስ ወዳንቺ ወዳንተ ይመጣል አሜን ሃሌሉያ የደረቀውን የሚያለመልም የወደቀውን የሚያነሳ ያዘነን የሚያጽናና እንደ እግዚአብሔር መንፈስ የለም ሌላ አጽናኝ ነው መንፈስ ቅዱስ ወደት ነው መንፈስ ቅዱስ አዳኝ ነው መንፈስ ቅዱስ ወደ ወደት ነው ይመራር መንፈስ ቅዱስ አፉርዋ ቀዮ ኡጋዳ አፉርዋ ቀዮ ገንገደ ጀጀበሳ ገረቱ ጋት ገገሳ ሃሌሉያ ኢየሱስ ክርስቶስ ጎፍታዳ አቦችራዋ ቀዮ ሃሌሉያ ማሳዲያ ለፍቲን ጅጅራማ ነምን ጅጅራማ እን ጅጅራም ጅራ ፉሪዋ ቀዮ ሲገርጋር ፉሪዋ ቀዮ ሲባተ ፉሪዋ ቀዮ ኢየሱስ ክርስቶስ ጎፍታ ሰገለልዋ ቀዮ አቁማኑ ትሩበተ ተርኪዋ ቀዮ አነረቱ ረጅራ ራጅጉን ሀርኪዋ ቀዮ እስከ ራጅ ተከሰለ ሀርኪዋ ቀዮ አነረቱ ረጅራ ይሄ ነብይ ዲአለ የጌታ መንፈስ በኔ ላይ ነበረ ይላል የእግዚአብሔር እጅ በኔ ላይ ነበረ ይላል ኢየሱስ ክርስቶስ ጌታ ነው ሃሌሉያ አሜን ሀርኪዋ ቀዮ አነረቱ ረጅራ እንስ አፉራን አፉሪዋ ቀዮ ነፉዴቲ ደቻለፈን ከሰጉደ ተቆጥቲ ከሰ ነጣበጀ ኩኖ አሲፊ አቺ ከሰ ባ አሲፊ አቺ ኩኖ አሲፊ አቺ ከሰ ለፈን ባየን ደኑን ቱሬ ኢሳን ባየን ጎገኒ ቱራኒ ኢሳን ግዱ አሲቲፊ አጅና አደምስ ሰጀ ለፌ ጎዳ ግዱ አሲቲፊ አጅና አደምስ ሰጀ ራጂኩን በደረቀ አጥምጥማ ማለት የደረቀ ነገር ማከል ወደዚ ወዲ ወዳ አደረገኝ አራመደኝ ይላል ነብዩ yes god bless you hallelujah amen hallelujah አረጋ ጎጋ ለፌ ከገሰ ተርካም በተካ ኢልሚ ዋቀዮ አፉሪ ዋቀዮ ኢየሱስ ክርስቶስ ጎፍታዳ amen አሁን ወዋቀየ መለከ ያረይን ፈጋራከ ማይስክሪፋ አዲያ ሃሌሉያ ኢየሱስ ክርስቶስ ጎፍታ ሪካላባ ዱንያ ሮዳና ማዲያ አሲፈትና አደምስ ሰጀዴ አሲፈትና ተርካምፈት ሰደፈ ጎጋገስ አሜን ዳዊሚቲም ዳዋቺሱም ጀለሚቲም ኢላሊመስቀል ዋንከረቲን ጀለሚቲም ዋንጋቹም ጀሉቤ ከዋቀየ ለፈ ጎጋትገስ ነማሳፉዴ ergamasa fudate rajicha fudate lafego gatti gesse waqayyo goftan macca waqayyo goftan macca duwajjira mafita yesarawit geta egzabier bichalle wuti ya maqala amen haleluya wagene betini nagarini hiwotini kullu nagarin yemilawit yesarawit geta egzabier bichano amen kamannim kaminim lawit atfabik lawit kegzabier bicha yimaqala amen haleluya እግዚአብሔር ተዋጊ ነው ስሙ እግዚአብሔር ነው ሃሌሉያ እንደ እግዚአብሔር አለ ላንተ ላንቺ ማን ይመለም ኩኖ አይደለም ለቆሰ ለመረጥ ኩኖ ደቻ ከሰ ለፌ ባየ ደኑን ቱሬ ኢሳን ከሰ ኢሳንስ ባየ ጎገኒ ቱራን ባየ ደኑን ቱሬ ባየ ሲሞ ጎገኒ ቱራን ጀረስከል ኢሳን ከሰደደም ሲስቀል ራድቻዋ ቀዩ ሀረጋዋ ቀየው ወይ ያረዋ ገረገ ፍደዱ ቢክዋ ቀየው ገረገ ድፈራ ቱፒንዋ ቀየው ማነከ ከሰደማ ጋይለ ከሰደማ ሰጎገ እንጂሳ ሰፋጨ ወልት ከባን ሲንጀ ደገ ፈደርጋን ኩን ከገቲ
gagam gori erga kana fudat fudat do na sinjere kanketi bolessa ko kanketi boletiko kankoti gagam gora fudatta isa gogejira gagam gora fudatta isa fata e dolte kabama hallelujah la fiti paye tre paye da lutre paye sgoge tre isa ke sa da furiwa qayode asifi attina adebse atintum bizu na bare ilal እጅግም ደርቆ ነበር ይላል አጥንቱ ማአት አጥንት ነበር በዛ ላይ ደግሞ ደርቆ ነበር ይላል ነብዩ ማለት ነው በመሃሉ በአጥንት መሃከል እንድመላለስ አደረገ ነብዩ እግዚአብሔር እንድራመድ አደረገ በመሃከሉ ማለት በአጥንት መሃከል አጥንት ጋር የሚሄደው ማን ነው አጥንት እኮ ተስፋ የቆረጠ የሞተ የደረቀ ነው ወደ አጥንት ማን የሚሄድም እኮ እግዚአብሔር ግን ወደዚህ ወደ ተከማቸ አጥንት ሲሄድና ያዋለን ነብዩ ሲልክና ያዋለን ወደ አጥንት ጌታ እግዚአብሔር በዚህ ጊዜ ሰዓት ወደ አንተ ይመጣል አጥንቱ ወደ አጥንት ይወዴ አጥንቱ ተብሎ ሲሞ አጥንት የተባለ ወደ አንተ ቤት ይመጣል እግዚአብሔር ኑሮይ ወደ ህይወት የደረቀ ምንም አይቅ ተስፋ የለውም የተባለው ለእግዚአብሔር ዛሬ ንፋሱን ይዞ ይመጣል ህይወት ይዞ ይመጣል አረጋው አቀዩ ቅሌንሰ ቀበቴ ገረቴ ፋሜን ሃሌሉያ ቅሌንሰ ወልት ቀቡትርፋ ቅሌንሰ ሰዱ አትራች ስድፋ ሰጎጋጅ ጅንሱ ትርፋ ሃሌሉያ ማይራ ደውላባስ ለፌ ፓየቱ ትሬጀ ለፌ ደኑ ትሬጀ ሰገሰር ሲፈች ደምጀ ሰገሰ ፍሩዋ ቀዩ አደ ነዴልስ ሰለ ሚልና ማዋ ቀዩ ለፌ ገሰደ ቡጀልከበ ዋወጀታ ማዋ ቀዩ አቦ ማናከ ገሰደማ ዱፒዋ ቀዩ ፍሩዋ ቀዩ ቅሌንሰ ማናከ ገሰ ቅሌንሰ አረጋ ገረኬን ፈረጋ ሙኬቲ ግራፉረኬቲ ዋወልቲ ቀበንሲንጀሬ ማይሳዲ ወንቲ ወጠጅራ አትካሪምፔን ንጅራ ካነሎኒ በነ ካናዱናፍ ገሉድዴ ንጅራ ገሩድፒ ዋቀየው ወልቲ ቀባ ማይስክራቫዶኒያ ሃሌሉያ የተበተነ ዓለም ማቀው መንግስታት ነገስታት ሊሰበስቡ ማይችል የተበተነ ነገር አለ በዚህ ሰዓት በዚህ ጊዜ ማለት ነው እግዚአብሔር ግን የምሳነው የለም የተበተነውን ይሰበስባል አስከራይ ባሃቱ ሃሌሉያ ኢየሱስ ክርስቶስ ጌታ ነው ጎፍታራም ኢየሱስ አናቲቪ ሲቲቭ ጎፍታራ ማነኬ ከሰት ኢየሱስ ጎፍታራ ለፈከረት ኢየሱስ ጎፍታራ ጎጋር ሰጀት ትረቲ ዱዋር ሰት የተረቲ ሆሊ ሆሊ ጀነር ሰጀት ትረቲ ኢየሱስ ጎፍታራ ሲንጀሬ አሜን ማነኬ ከሰት ጎለኬ ከሰት ድቀኬ ከሰት ኢየሱስ ጎፍታራ ሃሌሉያ አሜን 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 ሃሌሉያ አፖ ዋቱ ኡታሌ ገራኬ ንፋጅራ ማይካ ቶላዲያ ሬስቴመንዲያ ሰገሌ አገፈቴ ሰገሌ ዋቀዮ አጀጀሜ ወንቲ ገራኬ ንፋጅራ ፖሊስ ኮ ፖለቲኮ አከዘ ነጋ ነሚኩን ላቬ ባየ ደኑቱ ደቻ ከሰቱሬ ከሰዲ ናዴምስ ሰጀደን እስከ ላቬ ከሰደም ሜላቬ ከሰማል ጎደላታ ሜላቬ ከሳ ወኪ ጎደጋተኒ ነምጭኩን ራጂን ኩን ወኪ ጎጫጅ ለላፈ ግዱ ማልጎፍታን ድራማ ማማል እንንጀቱላት ማሊላ ዋቀ የማልጎቹ በርባዲ ለላፈት ለማከና ይርጋ ኦ ተዳጅለ ራማ አዳ ለጀደን እንኩን ሞከም ድራ ለጀደን እና ራው ለፈ ለጀደን እና ራው ለቡንገ ሰንጅ ለጀደን ዋቀዮ ገሩ ለፈት ግሰና ማሳሜ ከተራቱና ሐረሜ ማልጥቅመ ጀተላታ ሐረሜ ማልጥቅመ ጀተላታ ሐረዋ ቀዮ ማነኬ ከሳዋ ወጀቾ ፈራ ድብነ ቀበቴ አቦ ድብነ ቀበቴ ዋ ቀዮ ማነኬ ትፈራ አቦ ኢየሱስ ሃሌሉያ ሃሌሉያ ማነኬ ከሳ ትረኛ ከራ ሐረን ማነኬ ረቲ ጉቴ ማነኬ ረቲ ጉደቴ ማነኬ ገሪ ቀቦድፈ አላጌ ገሪ ቀቦድፈ አላወተ ገሪ ቀቦድፈ ሐረ ኢየሱስ ክርስቶስ ራድሳቦ ፔስታይድ mi canto dia con el gancanquete y cancotavo Jesús Cristos goftara amén wakayo goftar machayde la fego gana chake se gute jiru gduna adamsu zajaden isa duka asifi ati adersen iselata bant atimti maakalin dihen adarrage nyale amalalese nyale amalaliso ito alinde indeti adargale skinni katal Jesús Cristos getano la cosa se dirá que se dé ya mucha nama la fe en conjura chú indanda are gafi gudgata corraca e ya mucha nama la fe en conjura chú indanda are y
sakana ositu beka jere kana waqayyo inni amale fate beku inni an amate beku inni gotta waqayyo beku inni wa waqayyo hojjatu ajjaba se beku rajichi kurakkas jedi sakana ositu beka jere waqayyo ti hoi ti masedia hey amen hallelujah and hey hallelujah maskerava adonia afura waqayyo amas hojjaduka alata kana kesatti yerra tabajata dona masakedia situbeka jedi me waye manake waye alake waye gailake waye hojike waye trenyeke waqayyo situbeka jedi isadu gansatti majiran situbeka jedi waqayyo da amen hallelujah sibuken darbin nasinjele kangedi iskala bahatu hallelujah wasa ti pakadana masaradia radona mahadi hallelujah harana dufajada kawaqayo manake abbo obboleti go waqayo harana ke dufagasan gase kera bodina masataya lapeke ojintu biqaba waqayo sabasa ojintu biqaba jana dubi waqayo dotokoti yemudubat sabasa ojintu biqaba si ojina polesa ko politiko waqayo dubiqaba yesus kristos gofta akasiyaden ya waqayyo jeden sakano situ beka jede ya mucana ma jede gafate waqayyo ya sauliji alexabier atinti bayoti norali ne blo sitayqo geta alexabier ante no mitaqo ante tawqalle alew waqayyo gofta ire sakano situ beka jede lafen zrachu ndanda lafen gun lafen go gar gaira jana gajra laki mullata argeni fagot wanto korgatu te milu manitiyo kesade majira tarkan fatajira chura de goga giddu lafe baye fatfate giddu giddu dema rajichi bijila faku maini betu sin goga da bayensa jida iminan qabo yerona anta wangari sirte faka goga da bayensa wanta adamattarun qabo bijila faku goga jida of kesan qabo bijila faku goga garu waqayyo gara goga kana daqe alam malat no sinin malakata hullu negar malqami meslal wustu derak no minim yasarfellem minim salam yellum ribsha no matalat no magadadal no tada zigalon de salam yalle alam ikoye no egzabier git ihenin saw izo wede darake atinte wasade wede takabara kazi bwala tasfa yelle wede tabale no yossade kana boda abdin qabu oma umera sajala giddutti gesetiyu jiraachu danda ayede gafate isagara situ beqay awo kasiyadini samana keke asrakkise sajirenya keke asrakkise gofta situ beqajedin babeti yalle kullunim nagar balatno geta egzabier ante taqalle ale nabiyyu geta egzabier ante taqalle ስለኔ አንተ ታቃለህ እኔ አላቀው ሰው አይደለም የሚያቀው የኔ ነገር አንተ ነው የምታቀው ስለ ጤናዬ ስለ ትዳሬ ስለ ልጆቼ ስለ ሁሉ ነገር አንተ ነው የምታቀው ባሉት እግዚአብሔር በዚህ ሰዓት ለውጥ ያመጣል ጎፍታኔ ይሮ ከነ ጌታ ትጅራማ ፍዳይቾ ስቱ በቃ ያዋቀኝ ይጅራ አከፈ ደራጅንኩ ያምጫና ማለፈን ጉጅራቹ እንደንዳረ ጀናን ያ ጎፍታ አይሰከረ ወስቱ በቃ ጀ siada ko doko na to beka jenne na mabeka jenne gofta den kene male waqayyo tiyo kenni ne akraji kana ichu situ beka yo jenne waqayyo hunda sa beka jenna nin tumen ojin kenyo ndisan yo jeta ma ichu sakanna no jeta sakanna to beka jenne tiyo sakaw waqayyo tikenne terakkanne male nu igeru namni waqayyo hundum tikenye ichu oji kenye ichu waqayyo to hojjeta ichu hallelujah oji kenya waqayyo to hojjeta oji ke waqayyo to hojjeta garu mal jachu qabda situ beka min malata lebbi yanten sira zaveri sara gimma min madragal lebbi kante mitapako geta zaveri ante utawqalle ante ro mitako lik indezi nabiyu barre deske malata karamboda rajin kun akas jereti ya gofta situ beka sagaro situ beka jere jrachu ganda jena ya gofta sagaro situ beka jere la cosa afurrati ammas lafe kanatti raji dubbat ya lafe gogana na dubbi waqayyo agay jet nan jere ahun im egzabier minare masalachu ba lazi atint tinbit tanager ante atint egzabierin qal sima balaw
ጥንት መቼ ጆሮ ኖሮ እግዚአብሔር ሲመጣ ጆሮ ይፈጠርለታል ዮሚቲም ወለፈኒ ጉራ አርገተ ጀረከኛ ለፌ ጀቾኒ ለፌ ለፌ ጀቾኒ ለፌ ከቢከተ ይወደባስ ለበይኖ ጆ ለፌ ማራማ ለፌ ወልቲ ቀባሳ ወልመቲ ቀባን ትልማማኑ ትሉበታ ጀረቾ ለፌ እንገና ጋፎዋ ከየርፌ ገርገርገ ሰቀተው አዳምባ ባሪ ጀረኛከ ኢቱን ሰቀጣ አሚሰናፍ ከራን ሰገርገሪቱ ኢንፉ ለሚኖር ከሰቡ ለሜ ነኒ ሁድምቱ ጋፊ ረቲ ከኩማይኒ ለፌ ኩማይኒ ለፌ wanta jada be waqayyo arra la fe jireenya ti jijjira la fe ke fuude jiraata goran si jecha jira zari yanti yanti nagar sawiye ta taya yeke mindin naw si bale ko darag naw yeta sfa yelew iyalu naw ezabe zari tasfa yelew tasfa isatwal hiwot yelew ni wot satqa geta ezabishir la tintu nda tanagere lante bete lante tidar lante tedinna lante lijochi sare lante hiwot inagaral yesus geta no arra galafe tisi yerosan ni dubbate bana ketti trenya ketti sini dubbata amma dubbata jira yesus kristos gofta haleluya lafe duri mana israel de meti sama israeli na ketti wa kayo gofta ma chana kas jira jiran amma mola fe dubbate dubbinga lagale mali bota ga jilla kasi amma mo lafe ta ga jilta lafa go go ga ke sa demta lafa ona ke sa demta sa abdi da ke sa demta awala ma ke sa demta isabade kesa demta goftani callisechi siden sanjiru goftani callisechi kesa siden sanjiru callise la betu dubad sinje chadiru la feji rachi subjere te abbe yesus kristos goftar haleluya ega malgara la tawa ke yunna ge fanna jolle wolma yesus kristos goftar ya la fele na dubiwa ke yo daga yijeren la fe na gayra la ma irra de bine la lanus la korsa chenra waqayyo goftan lafee kanan kuno ani afura sittan galcha atisi injirata lafee nan akasere waqay afuran sitti galcha atisi injirata tije latin tu kono utra mestray malatlo da enere mo alexabir latin ti ale manfasatallo bayoti norale ilewal lama masala latin hatin ti hoy blo kono ከበደ ጫላ ያለ አይደለም አጥንት ወይ ብሎ የተናገረ ነው ለፌ ድረድር በታጅረ ጫላ ጀራንጅሩ ስነቦ ገርዋን ከሲ መቃን ሴናን በደ ለፌ ጎጋ ተይ ሰጪሳጅሩ ሰለጣለበ ከ ደቻ ገ ሰጪሳጅሩ ዶል ዋልታ ከሰገለ ጅሩ ትሉ በታጅረ ዋቀይ አዎ ኢየሱስ ጎፍታር ሃሌሉያ ኢሰ ሰላም ዘሳበረ ቅዶ ደብራታ namageza alota kesa trenya kesa gatin kabujede iddo debrakti baase deke iddo debrakai qobatti kanampoda namageza jiraachu indende su trenya trenya in kabu goga jirani iddo awacha tsagefo metetiyo iddo awacha deke waqayyo tidubata sawwala me trenya kesa namige te trenya ke isati gatte trenya kesa ditu kutatte tidubata rawaqai ante yekabarke antin yekabarse yantin nuduro yantin niyo izabir awni nagara የተቀበረ ምንም ባለለበት መቃብር ውስጥ ያለ የደረቀ የተበተነ ነገር ላይ ነው ቆይ ተናገረ ያለ እግዚአብሔር አጥንቶይ የእግዚአብሔርን ቃል ስማ አሁን ደርቀ ያለ አይደለም የእግዚአብሔር መንፈስ ወዳንተ ይመጣል ያለ ነብዩ ትንቢት ማናገር ጀመረ ያንተ ደረቀ ዛሬም እኮ ትንቢት ይሰማል የእግዚአብሔርን ቃል የእግዚአብሔርን መንፈስ ይሰማል ያንቺም ያንቺም ያንቺ ኑሮ ያንተ ህይወት ያንተ ጤና ምንም ተስፋ የሌለ ከዚህ በኋላ አልቋል የተባለ የእግዚአብሔርን ቃል ወዶ አይደለም ተገዶ ይሰማል በህይወት ይኖራል ኢየሱስ ጌታ ነው ቻለቴምቲ ቱምፒዋ ቀዮ ደገ ትረኛ ተጅራታ ኢየሱስ ክርስቶስ ጎፍታ ቻሊዘር ቢዋ ቀዮ ገረ ገረ ኮንዱ ምነይ ጀባዶ ፖሊሳ ኮፖሊቲኮ ጀባታ ኢየሱስ ክርስቶስ ጎፍታ ላቬን እንጅራታ ጀባታ ጎጋን እንጂዳ ጀባታ እንድፈጨ ወልቲ ቀበማ ጀባታ ዋው ለቆሰ ጀሃረት ካሬ ፓሳኪ አሜን ሃሌሉያ እንኒ ሪቡ ሲቲ ንካ ፎን ሲቲ ንንጎአ ወጋ ሲቲ ንንፍሳ አፉራ ሲከሳ ንካ አቴስ እንጅራታ የሙስ አኒዋቀዮን አከንተ አቲ ህንበት ተጀኤ ጀለ
ስራፋንስ ጎረት ጀረ ላጥንቱ ቁጥር 6 ላይ ደሞ ማለት ነው እግዚአብሔር ምን ይያለ ነው ላጥንቱ ምንም ይያለ ለደላ ደረቀው ማለት ነው ባዮት ይኖራል ቁርባትም አለብሰዋለሁ ሲጋን አለብሰዋለሁ መንፈስም ይገባብሃል ባዮት ይኖራል ይለዋል ለማን ላጥንት ቢያቻለሁ ዚጋ የሰው ሲመለ እስራኤልም ምንም አይልም ዚጋ አጥንት አጥንት ነው ሲሙ አስተካክላችሁ ጥሩት አጥንት አጥንት ማለት የደረቀ ምንም ተስፋ የሌለ ማለት ነው እሱ ብቻም አይደለም የተበተነ የምን አጥንት መሆኑ ራሱ አይታወቅም አጥንት ነው ግን አጥንቱ ላይ እግዚአብሔር ሲጋ አለብሳለሁ ያለ ነው ቁርባት አመጣል ያለ አሁን ደርቀዋል አሁን የለም በህይወት የለም ግን አሁን ህይወት ባንቴ ውስጥ ይዘራል እያለ እግዚአብሔር ላጥንቱ ተናገረ ላንቴ ቤት ላንቴ ኑሮ ላንቴ ህይወት እግዚአብሔር አሁን እየተናገረ ነው ተስፋ ቆርጤ ቁጭ ያልክ አንተ ወንድም ኢየሱስ ክርስቶስ ጌታ ነው የኔ ነገር አልቋል ዚጋ ነው ያልከ ነገር ላይ እግዚአብሔር ይመጣል አሜን ለምን ሲባል እግዚአብሔር እንዲሁ እንደተናገረ የሚያደርግ ጌታ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ዛሬም ወገኔ ያንተም ያንቺም ነው ወቀ አብርሃም ወቀ ይስሐቅ ወቀ ያዕቆብ ሀረበለሰ ጎበለቲኮ ሲቲሲ አባ ኢየሱስ ጎፍታ ሃሌሉያ ካናቲ ፈከስ ጀዴኑ ሪቡን ቀብዱ ጀዴን ሪቡን ስት ጎዳ ጀዴ ፎሪን ቀብዱ ጀዴን ፎሪን ስት ፍሳ ጀዴ ጎጋን ቀብዱ ጀዴን ጎጋን ስት ፍሳ ጀዴ ለቡነ መደን ማልጎቹ ይደራላ ዶፔንጨባ ኢየሱስ ክርስቶስ ጎፍታ ወየኬ አከከለት ዋቁላቴ ዋንጎጋቴ ዋንፈፈጨ ዋቀየዋ ጎራሲ ጀሬ ቃባዱ ድቢ ኢየሱስ ክርስቶስ ጎፍታ ለቆፍሰ ጦር በረቲ አኒ አኩማ እንና አቦሜ ራጂ ነንዱበጤ ኡቱማ አኒ ራጂ ዱበቻ ጅሩ ሰገሌ አጋሃሜ ኩኖ ዋንቲ ተኮ ሶሶቆስ ለፌን ሱኒ ወልቲ ሂቁ ለፌን ወልቲ ማልቴሬ ወልቲ ሂቅ አቱመራጅ ድበታ ጅሩ ዋን ተኮ ሶሶቆስ አሜን እቱማ ሰገሌ ዋቀየ ድበታ ጅሩ ኬሰ ኬቲ ሲስተሚኬ ኬሳ ፈያኬ ኬሳ ነጋኬ ኬሳ መነኬ ኬሳ ግረኛኬ ኬሳ ወንት ገርበሪ ተኮ ወልት ሲቃም አሜን ሃሌሉያ ትንቢት እየተናገርኩ እያለ ይላል ነቢዩ አንድ ድምፅ ሰማሁ አለ ምን አይነት ድምፅ መሰላቸው አጥንቶች ድምፅ ሲያሰሙ ከዛ በኋላ የሆነ ድምፅ ሰማሁ አለ አጥንቶች አንዱ አጥንት ወደ አንዱ አጥንት ሲጠጋጋ ይዋለ ለፈን ተቆ ገና ለፈሰ ተቆ ተቶ ሲቃድሩን አገፈደ ሰገሌ አገጀ እቱ ሰገሌ ትርበቱ ሰገሌ ነገ አቦ እቱ ሰገሌ ድበቱ ሰገሌ ነገሳ እቱ ቱ አጥንበቱ ጅረኛሳ አርግታ ኢየሱስ ክርስቶስ ጎፍታራ እቱ ጎጋዛ ላልተ ጎጋ ጅረኛሳ ትርበቱ ዋቀዮ ከራኬ ጅረኛ ነማጂሳ አትን ለፈ ጎጋ ከሰ አባቴ ራጃ ጅርቱ አትን ለፈ ጎጋ ከሰ አባቴ ታጃ ጅራ ጅርቱ ነደገ ፈታ ዋቀዮ እኒ ጎጋ ኢየሱስ ዱካጅራ ኢየሱስ ክርስቶስ ጎፍታራ ኢቱማን ራጃ ጅሩ ጀዴ ሰገሌ ተኮ ነገሬ ለፌሰ ተኮ ቲክ አሜን ለፌሰ ተኮ ራ አደበይ ቱረቱዩ ሰራ ኩታሜ ቱረቱ ሰተኮ ትነቄ እቱኒ እቲ ቀበቱን አርጌ ጀዴ ሰገሌ ነገ ከከከ ጀዴቱ ሰገሌቱ አጋሜቱ ድምፅ ተሰማ ማለት ነው አንዱ አጥንት ወደ አንዱ አጥንት ሲጠጋጋ የእግዚአብሔር ድምጽ ከመጣ የእግዚአብሔር መንፈስ ከመጣ የተበተነው የደረቀው ይለመልማል የተበተነ ይሰበሰባል ይጠጋጋ ኢየሱስ ጌታ ነው የሚያጠጋጋ የጌታ መንፈስ ብቻ ነው የእግዚአብሔር መንፈስ ወራንቺ ወራንቴ ከመጣ ካንተ የረቀ በረከት ካንተ የረቀ ሰላም ወራንቴ ይጠጋ ኢየሱስ ጌታ ነው አሜን የሰላም ንጉስ ኢየሱስ ቤቲ ከነገሰ ቤቲ ካደረ ሰላም በቤቲ ወጥቶ ያድራል ኢየሱስ ጌታ ነው አሜን
ወደ እኔ የመጡ ሁሉ ከቶ ወደ ውጭ አላወጣቸውም አለ ጌታ ኢየሱስ። ነመገረ ኮን ፌዴ ራወጤ ንብሮ አለም ባስ ጀዴ አሜን። ነጋ ነምኒ ነጋ አርገቱ ዱቢ ዋቀዮ ኬሳ ነጋ እንጅራ ፈይን ጅራ ጉረኬ ዱቢ ዋቀዮ ፍኬነ ራጅን ኩንቱ መን ራጃ ጅሩት ለፌን ሰገሌ ረጌስስ ሰገሌ ረኒ ለፌና ቤቱጋ ሰገሌ ዋንጎጋ ቤቱጋ ሰገሌን ሳደባ ቤቱ ብትሬ ጎጋ ከከከከከ ጀዴቲ ወለት ሲቁጀል ቀቤቱ የደረቀ ያጥንት ማለት ነው። ምን አይነት ድምጽ እንዳለ ሁላችሁ ታውቃላችሁ። ምን አይነት ድምጽ ነው የሚያሰማ ደረቅ ስለሆነ ማለት ነው። እና ይሄ ነብዩ ትንቢት እየተናገረ ያለ አንዱ አጥንት ወደ አንዱ አጥንት ሲጠጋጋ ለምን ሲባል የእግዚአብሔር ቃል ስለመጣ ተበታትኖ የነበረ ተሰበሰበ። ሃሌሉያ ወገኔ ዛሬ የተበተነ የሚሰበስብ የእግዚአብሔር ቃል የእግዚአብሔር መንፈስ ባንቲን ባንቲን ይሰራል። አለማችን ዛሬ ምድራችን ዛሬ አገራችን ዛሬ ምን ውስጥ ነው ያለ? ዛሬ እግዚአብሔር ሰበስባታ የተበተነችን ይሰበስባታ የደረገችም ደግሞ ያለመልማታ። አዎ እንደዚህ ሲነገር ህልም ነው የሚመስለው። ለምን መሰላችሁ? ይሄ እዚህ ጋር እራሱ ማለት ነው አጥንት የሞላ ቦታ እኮ ነው። ይሄ አጥንት እኮ በህይወት ይኖራል ብሎ እኮ እግዚአብሔር ጠየቀኝ እኮ ነብዩን። አንተ ታውቃለህ ያለ ስለ ምድራችን ስለ ምድር ኢትዮጵያ እግዚአብሔር ያውቃል። ብየ ኬኛ ዋቀዮ ኒቤቅ ኡጋን ስልት ማጅር ሰጎጌ ከረሞ ሰፈጫ ከረሞ ዋቀዮ ወልትቀባ ሰጎጌ ከረሞ ዋቀዮ ንጂስ እያንዳንዱ ሰው ማለት ነው የሰው ልብ ተከፋፍሎ የሰው አንድነት ተከፋፍሎ ሰው ሁሉ ራስ ወዳድ ሆኖ ቁጭ ያለበት ጊዜ እንዴት ይሄ ይሆናል? ኢየሱስ ጌታ ነው። ለእግዚአብሔር የሚሳነው ነገር ስለሌለ ነቢዩ ምን አለ መሰላችሁ? ጌታ እግዚአብሔር እኔ አንተ ነው የምታውቀው አለ። እውነትም ደግሞ ተስፋ አስቆራጭ ነው። አጥንት እኮ ነው። ግን እዛ ጋ ምን አለ? ይሄ በሕይወት ይኖራል ብሎ ጠየቀኝ። ጌታ እግዚአብሔር አንተ ነው የምታውቀው አለ። ስለ ምድራችን ስለ ኢትዮጵያ እግዚአብሔር ያውቃል። ብዬ ኬንያ ብዬ ኦሮሚያ ኬሳ ለፈ ሁንድ ማራ ዋቀዮን ይቤካ ኡጋንስ ንትማጅረ ኢሰጎብ ጌሞ ዋቀዮን ጂዝ ሳፋጫ ይከና ዋቀዮ ወልትቀብ ሰይዳሜ ዋቀዮን ይሂቅ ኡጋንስ ንትማጅረ ኢየሱስ ጎፍታ ማሊፊ ዱፒን ዋቀዮዳ በረሰና ኮጀቴ በረከና ማሊፊ ነጀት በረኮ ማሊፊ ነጀት በረኬ ማሊፊ ነጀት ይነጀታ ማሊፊ ኦ ማለቶ ሳይሲ ኡበቲ ሳሪሲ ራጂና በደራጃ ተጅሩትዩ ለፈሰ ተቆት ለፈሰ ተቆት ሲቅ ሰገሌ ነገሄደን አባቴ ማን ሰገሌ ነገሃ ጅሩ ጉንጅሬ የሙን እጀበነቴ ላላ ጅሩ ማልቱ ተኤ ለፌ ሰተኮቱ ገር ለፌ ሰተኮት ስቄ እጋዮን እኒ አከም እኒ ከሚላ ገራ ከንጅርባፍ እኒ ሚላ ወለት ጅራሚ ትዘዩ እጋዮን አከስካ ሚለ ሰለፈ እጀቱ ሰገራን ጅርባፊ ከን ግዱ ጆሳም ወለ ስቄ ጋ ወለት ቡታ ቤቹ አሜን ወል በርባዴ ወል ብረር ፌቹ ሀርኪ ገራ ሀርካት ለፊን ቀራቦ ይስገራ አርካት ወልትቲ አባሙ ጀልቀበቹ ሀጢት ከሀጢት ጋር ተጠጋጋ ካሌ ማለት ነው። የእግር የእጅ ሀጢት ብቻ ስለምን ይሄ የእግር ነው ይሄ የእጅ ነው አይልም። ግን ድምፅ ሰማው አለ። ድምፅ ሲሰማ ምንድን ነው? ሀጢት ሲጠጋጋ አየው በአይኑ አየ ነቢዩ ማለት ነው። እና እሱ ብቻ አይደለም ከነድዋ ምት ዋንባዬ ሲጥቡ ኬሳችሁ ለኮሰ ሰደድ ረት የሙስ አኒ ኢሳን ኢላሌኒ ኩኖ ሪቡ ኢሳን ኬሳ እንካአምኔ ፎን ኢሳንራ እንጎዳምኔ ጎጋኒ ኢሳንራ ቲ እንፊፈምኔ ገሩ አፉራ ኢሳን ኬሳ እንቱሬ አጌፈዳ ጀረተን ከነ ደጌፈዳ ዋኒ ኩኒ ሁንዱምቱ ለፌን ወልት ስስቀራም ዋይ ለፌ ወልት ስስቁ ፍጠኔ አጥንት ተጠጋጋ። ስለ አጥንት መጠጋጋቱ ጨርሰናል። አጥንት መጠጋጋት ብቻ አይደለም ሌላ ነገር ይቀራል አለ ነብዩ። ምን አይነት መሰላቸው የቀረው? ቁርበት የለውም፣ ስጋ የለውም፣ እላው ላይ ምንድን ነው ቆዳ የለውም፣ ውስጡ መንፈስ የለውም። ዝም ብሎ ቦዲ ምን እንደሆነ የማይታወቅ አጥንት ሰብስበዋል። አከርማት እንጀቹራ ቦጭማት ኮት እንጀቹራ ለፌር መተቸራ ወሊ ሲቀይ ድራማለ አማ ፉርጊ ሳይንጅሮ ፎኒ ራይንጅሮ ጎጋሪ ሲራንጅሮ አፉርለከ ሳይንጅሮ እቹ
kanabiyu mal gochun qaba yede amas mal gochun qaba amas rajitu bat sus kristos gofta aboni lafe wortu budi amasi fone tifida ribu tifida gogai tufisa afura kesaka tokko jede waqayyo in abat wontota ke tokko lama jede itibu fe wajjet yesus kristos gofta yante nagar agzaber and bilo aqomi and yale hiqetilal zaber srakin hisaral yesus geta no isati bod amas wagay mal tinjer sin fakat eganu fon kwaye foni waye ribu waye goga waye fura dubati lakko su sedet rat sagali rakase amas anati dubati ya mucanama afuratti raji dubat wagay goftan afura gole arfanu kesa kot akajra tarifi warra uman kanatti qallense maskirre fa aldoni harra hatura halleluya enas tikre kotu afura waqayyo warra uman kanatti qallense afura tiraji du paduna jede warra uman warra jiranya inkam warra du akan warra goga kanatti kotu ditti qallense amen haleluya dagana geta egzabier tin bitanagar alenya le kutur 9 la min aina tin bitro ati tuta tagaga bon saat sigayellom qurbatellom manfasellom hiwotellem maratno silesi geta egzabier min ale la nifas tin bitanagar alenya le la nifas tin bitanagar ba aratu mazalla yalle tin bit ማን ነው በአራቱ ማዘን ላይ ያለ ንፋሶች ላይ እንደገና ደብዩ ምን ተናገረ ትንቢት ተናገረ እናንተ አራት ማዘን ላይ የምትጋኙ ንፋሶች ወደዚህ ወዳለቁ ወደ ሞቱ ኑና ግቡ በሕይወት ይኑሩ አለ አሜን ዛሬ ከአራቱ ማዘን ወደ አንተ የሚመጣ ሕይወት አለ ሃሌሉያ አንዳንድ ጊዜ እኮ ያንተ ነገር ያንቺ ነገር እኮ ያለቀ ነገር ለሚመሰለ ባንድ ቅጣጫ ብቻ አይደለም ከአራቱ ቅጣጫ የሚመጣ ነገር ወዳንቴ ተስፋ የቆረጥከት ሞቶ አልቀዋል ያልከ ነገር በአራቱ ማዘን የሚመጣ ነገር አለ ያንተንን ህይወት ለመለወጥ ማለነቴን ለመቀየር ከአራቱ ማዘን ይመጣል እዚህ ጋር ትልቁ ነጥብ አሜን ነዚያት እንቶች ተጠጋጉ ተሰበሰቡ ቆም ገን አንድ ነገር የለም ሲመለከተው ቁርበት የለም አለ ሲመለከተው ስጋ የለም አለ ሲመለከተው መንፈስ የለውም አለ ስለዚህ ትንቢት ተናገር ለማን ለአራቱ ማዘን ላይ ያሉ ንፋሶች እናንተ ንፋሶች ጌታ እግዚአብሔር እንዲህ ይላችኋል አለ ኢየሱስ ክርስቶስ ጌታ ነው እናንተ ኑ ወደዚያ ትግቡ ለምስባል በህይወት ይኑሩ እነዚህ ያለቁ በህይወት ይኑሩ ወርቁ መንኮን ጅረኛ ታጅራ ታሪቲ ኮታይን ቀለንሶ ታይን ኮታይን ወረቱ ኦገነት ገላ ሀጅራ ታሪቲ ጀገ ዱብጭዋ ገለ ወከራ ያዳንቀባ ከጌታ ከእግዚአብሔር ነው እሺ ዘሚሎ የሰው ድምጽ የሰው ቃል እንዳይመስላችሁ እንዳትሸወዱ ብያቸዋለሁ ለይ በእውነት በህይወት የሚያኖራችሁ ቃል በዚህ ሰዓት ወደ እናንተ እየመጣ ነው ከማ ቶዲያ እንዳትሸወዱ ተቀበሉት በህይወት የሚያኖራችሁ ከላይ ከሰማይ የተወረወረ ወዳንቺ ወዳንተ ይሄ ቃል መጥቷል ያንቺም ነው ያንተም ነው የኔም ነው ኢየሱስ ጌታ ነው ሃሌሉያ ማይስ ከረቬዲያ ለኒፋስ ለአራቱ ማዘን ላይ ያሉ ንፋሶች ትንቢት ተናገረ ይብዩ ከዛ በኋላ ንፋሶቹ ጣሉ መጡ ወደዚህ ወደለቁ ወደደረቁ መጡና ገቡት አሜን ሃሌሉያ ከአራት ማዘን የእግዚአብሔርን ድምጽ ሰምቶ ነብዩ እንደተናገረ ከእግዚአብሔር ተቀብሎ እንደተናገረ እነዚህ ንፋሶች ተሰበሰቡና ወደዚያ ጥንት መጡና ገቡበት ኢየሱስ ክርስቶስ ጌታ ነው እላ አኩማ ራጅቺ ወቀየራ ረፉደቴ አገይ ድበቴ አፉሪኒ ጎሌ አርፈን ረጅሮ የቱዳ ወለቀው መሰርፌ ገረለፌ ከራጥፌ ይሮኒ ገሎርግነቱ አማራቲ ድረኝ ከኒ ጎለ አርፈን ራ ነሚውን ድምቱ
sejala callu majede abdi kutatte namasi bubbisu dabde gole arfanke salle namonti sigaba de narbi ferelle ala galle amanalle sanamaninille ka iolle kan fagolle sigaba chu kanditi mahalla waqayo wagachu jereti kala gole arfanida wontonike yemonti yadatamu gole arfaninu arra gole arfanin sirachu bame gole arfanin nichuame imbaram waqayo tu dubbitir ba gole arfanin rachu bame trem gole arfani anfe qallensi qallensa bubbisanfe yesus kristos gofta sagale agessa dobbe chiba wanne jirata na magodu wanta na majrachu su sagale qababbe sagalen waqayo sagale fidedufa sagalen waqayo jirenya fidedufa sagalen waqayo lafana makasa sagalen waqayo goga tisa tuwa wane awwachisa alazar jereni yesus kangu ya baderde fakkate kan turede fakkate kan garaja bade fakkate kan irramfate fakkate gawa gu ya buridfe alazar jere hallelujah kan nanni undi irramfate harraboda amaboda nanni kan duran kan jajjabe sodi ori marta fo mari amba ke da jajjabe sangara mana galu jiru rubinu majra yesus dura rubinu numne ape nak kanaboda sistemi undum tum delagu sistemi in badera baka wanti fe undum tuyu networkin sata udi dera getani nak ki wagay branumne nak lak ki wagay branumne lavia kana kamparpachi su untu matraji du badu tinjere moakai ina ributru badu tinjere phone tru badu tinjere kallesati du badu ti afurita galu jere alpasa te pakadi kallali ndai masraju exavier ko lazi atinte mi asfaligo sigay asfaliga qurbati asfaliga selazi lenazi hullu geta exavier timbit tanager alenya ale timbit tanager exavier ka tanagere ko dingara su isamale garmi ዛብር ከተናገረ ቃል ሰማ ቢሏል ደውልልኝ ያለ ዘመድ ሁሉ ይደውልልኝ አለሽ ቀላል እንዳይመስልኝ እግዚአብሔር ብቻ ይናገር እንጂ እግዚአብሔር ካልተናገረ ግን ያንተን ስልክ ቁጥር ይያወቀ አይደውልልኝ ያንተን ችግር ይያወቀ ምን ነገር አይጠይቀ ለምን ሲባል እግዚአብሔር አላለ እግዚአብሔር ካለ ግን እግዚአብሔር ካለ ግን ይው የሞቴ ሁሉ ይወት ይኖራል ማለት ነው ድምጽ የማይሰጥ ድምጽ መስጠት ጀምራል የማይናገር መናገር ጀምራል አውዲንጋ ያናግራል ኮግዛቤ ሲፈልግ እንዴ አንድ ቀን እንኳን ምንም ምን አደረገ መሰራጆ እግዚአብሔር ቆ ያ ያራፍ ከፍቷል የነብዩ እብደት ያ ማርተኛው ያ በለአምን እብደቱን ለማስወገድ እሱ መቀመጥበትን ሀያ አፉን ከፈተ እስራኤልን ሊራገም የወጣ ያ ማርተኛ እግዚአብሔር ምን አደረገ እሱ ኢምቢዝን ይሄ ሀያ አፍ ከፈተ እግዚአብሔር ህስቡላ ማዳን አንተ ለማዳን እግዚአብሔር የማይከፍተው ነገር የለም እሺ ዋቀዩ ሲፈይ ዙራ ብቻ ወንትን ይባደጭ ባላ አንንም ቸቻ ሰባይ እስራኤልን አባሩ አፍ ደማት ዘናጎ ዋቀዩ ማልኮሬ ቤታ እንዴ ድናና ረይን ይረታው ተፋንጄ በኔ ዱበቺስ በቃ ወየቲ ዋቀዩ ዋና ዱበቹ እንደኛ አጋለኒ ዱበቺስ ከና ማልጨቹ ስለጅራ ቤታ አንራ ማልቱ የጋው ቤታ ጎፍታ ሲቱበክ ጌታ እግዚአብሔር አንተ ነው የምታቀው ስራው የእግዚአብሔር ነው በቃ ኢየሱስ ክርስቶስ ጌታ ነው እጋ ዱፒዋ ቀዮራ እትማደኔ አማ ሲኒላለና እኔ ማን ዋን ማን ነው እንጀሩ አንገሩ ማጥ ዋን ተዋቀዮ ስራት ጎቹ በርባዴ ዋንተን ጎለ ይላል ለበፋናቸው ለቆሳ ቁጣን ይረጥቲ አንሲ አኩማ እኒ ና አቦሜ ራጂ ነንዱበጤ አፉሪ ኢሰጥቲ እንገለ እንሲ ሄንጅራቴ እንስራታታ ኤ ሚለሳቲ ናበቴ ጀለ ቁጥራስ ላይ እኔም ተናገርኩ አበ ትቤት ማለት ነው እግዚአብሔር ተናገር ያለውን ትቤት ላጥንቱ ማለት ነው ለንፋሶቹ ማለት ነው እግዚአብሔር ከተናገረ በኋላ ንፋስ ምን ሆነ ይመስለ እየተሰበሰበ መጣና አጥንቱ ውስጥ ይገባ አጥንቱ ምን ሆነ ዳዳ በህይወት ነው እጋዶ ለፈም ማልተ እጀራ ለሌ ኮብሰ ኩዳ ንራቲ አንሰኩማ እንጀ እንዶ ባደጀ አኩማ እንጀ አስራት ዋንታ ውባቹ ጀለምሩ ቀምኑ ይሄ ነቢ እግዚአብሔር ያለውን የታዘዘ ነው መታዘዝ ትል
ታሪኩ ዋናው ከሲ ነብዩ ከስቀል እምናየው ምንማረው መታዘስ ኤማ ምን ኤቋት እንትረው ቢሎ ተስፋሮ አልቆረጠ ማለት ነው። አንዳንድ ጊዜ እኮ የአካባቢ ሁኔታ ራሱ ሰውን ተስፋ ያስቆርጣል። አንዳንድ ጊዜ እኮ ተስፋ እያለ አንዳንድ ጊዜ እኮ ውስጥ ራሱ ማለት ነው የሆነ ነገር ራሱ እያለ አካባቢውን አይቴ ሁኔታውን አይቴ ተስፋ ትቆርጣለ። ነቢዩ ግን የእግዚአብሔር ድምፅ የእግዚአብሔር መንፈስ የእግዚአብሔር እጅ በሱ ላይ ስላለ በደረቅ አጥንቱ ውስጥ ቆሞ አንተ ታውቃለህ ይላል እግዚአብሔር። እግዚአብሔር ደግሞ ይጠይቀዋል። ማን ነው የሚጠይቀው? እስቄልን ይጠይቃል። እስቄል ታዛዥ ነው። በዚህ የምንማረው መታዘዝ ነው ከእስቄል ማለት ነው። አጥንቱን በህይወት ይኖራል ስል ብሎ ሲጠይቅ ጌታ እግዚአብሔር አንተ ነው የምታውቀው አለ። ስለዚህ የሚያውቀው ጌታ ምን አለ? ለአጥንቱ ህይወት ሰጠ ማለት ነው። እና ትልቁ ነገር ነቢዩ ታዛዥ ነበረ ማለት ነው። እግዚአብሔር ባል ያለውን ነገር እያለ ነበረ፣ ቃሉን እየተቀበለ እናገር ነበረ። አስትራጂ ከነራ ማልበረና አጀጀሙ ዋን ጉዳ ተቆስቀል ረቀኒ ይበራኑ አጀጀሙ ኩኖ ለፌ ኩኖ ጎጋራ ማል ኢማባሳ ማልገዲ ቀባ ጀቀምቲ ለነ እንገሩ አከሲጀን ማሊፍ ሀርከ ዋቀዮ ፉዴ ተሬ ለፌ ጎጋን ጅሩት ነገሰ ሀርከ ዋቀዮ ተሰረጀ አፉራ ዋቀዮ ተሰገሰጀ ዱቢ ዋቀዮ ተፋሰረጀ አረባሰረጀ ለጆ ካናፊዩ ማልተይ ቤታ አጭረቀቲዩ ዋንተውንቱ መሳትራጂ ዱበት ጎጋቲኒ ዱበት ሪቦቲኒ ዱበት ፎሪቲኒ ዱበት ቀለንሰቲኒ ዱበት ማልቱ ታይሬ ምንድነው ይሆነ ታዳ ለሁሉ ተናገረ ለአጥንቱ ተናገረ አጥንቱ ተሰበሰበ ለአጥንቱ አጥንቱ ደረቅ ነበረ ምንም አልነበረም ስጋ አልነበረም ሱም ነገረ ስጋ ለበሰ ቁርባትና ሁሉ ነገር የሌለም ባዶ የነበረ ሁሉም ነገር ሲሞላ አየና አሁን ደግሞ ሌላ ምንድነው ምን አልነበረም መንፈስ አልነበረም ማለት መንፈስ እንግዲህ አሁን በዚህ ሰዓት ማለት ነው መንፈስ ማለት እንግዲህ በህይወት እንዲኖር ሰው እግዚአብሔር ሳካጭቃ ከአፈር ሰጥቶ እስትንፋሱን ደግሞ ይፋለ ይላል እግዚአብሔር ቃል ሲናገር። ከሌላ ፍጥረት ሰው የሚለየው ምንድነው? ከእግዚአብሔር እስትንፋስ ነው የተፈጠረ። እስትንፋስ ከእግዚአብሔር እስትንፋስ አፉራ አፉራ ቲባፈቲ ቢዮራ ነመቶልቼ ዲዋቀይ አፉራ ቲባፈቲ አዳም ጀቹ ማልጀ አይረው ዲዋቀዩ ቢዮ የቹ አዳም ማለት ምንድነው? አፈር ማለት ነው። አፈር ውስጥ ምን አለ እንግዲህ? የእግዚአብሔር እስትንፋስ ሰው ልጅ ውስጥ ምን አለ? እስትንፋስ አለ። ስለዚህ በሰው የሰው ልጅ እግዚአብሔር ትልቅ ዋጋ ይሰጣል ማለት ነው። ሰው ልጅ አስረት ጋር ድብን ዋጋ ይወዳ እስቀሊ ለቆብሰ ቁደረቲ አኩመኒ ራጅ ትርበተቲ ማልተእ ሚለሳኒቲን አበተኒ ይጀ ለቆብሰ ቁደቶ ቆራለ እንድብሱ ገሩ ማልጀረ ሲፈካት አከስደት ዋቀዮ ጋፈቴ ስቀዲ ያ ሙጫናማ ጀሬን ያ ሙጫናማ ለፌን ኩ ለፌረ ታርጌት ኩ ማና እስራኤሊት ቁጥር 11 ላይ አላነብም ጊዜ ስለሌለኝ ግን ምን አለ የሰው ልጅ ሆይ አለ ይሄ የእስራኤል ቤት ነው አለ ይሄ የደረቀ አጥንት ብቻ የነበረ አሁን ግን ሁሉ ቦታ የነበረ የተበተነ ተሰብስቦ በህይወት የኖሪያውን ቆም ብሎ እንደዚህ ቁመትም ሁሉ ነገር ኖሮ አሁን በፊት የሚቆመው እሱ እኮ እስራኤል ቤት እኮ ነው አለ። ትርጉም የሌለ አይደለም አለ። የከበረ እስራኤል ቤት እኮ ነው። አይገርምም? እስራኤል ቤት ማና እስራኤል ቤት ሰባት ተፈቃዴ ማና እስራኤል ይጎገ ማና እስራኤል ይተፈጨ ማና እስራኤል ትቦለት ገለ మన ఇశ్రాయేలు తో అవాలతి గలే సర్వసతి ఫకతే కబజ కంకబుతు నమ వాకయ్యుతు ఫచే నమ అబ్ది కబుతు ఫచే నమ చిరాచు గజుతు ఫచే అరోకయ్యు వాహజత సబకేన్య సఫచే ఒలితిక నమోత ఫచాన్ వాకయ్యు ఒలితిక మాతి ఫచే వాకయ్యు ఒలితిక ఇస్కేల్ యామచాన మాకొడుకో మన ఇశ్రాయేలితి ఇస్కేల్ నబియు మినాలే జాబీర్ ఏకో ఇశ్రాయేల్ బేత్ నో ఆలే ቀላል መሰለ እንዴ አለ ለነብዩ። እስካሁን ድረስ እኮ እግዚአብሔር ለዚህ ቆሞ በመንፈሱ
የሚያናግረው የሚናገረው እኮ ለዚህ ለእስራኤል ቤት ነበረ። ታላቅ ሰራዊት መሆን ሲገባ ተበተኑ። መሰብሰብ ሲገቡ አንድ ቦታ መቀመጥ ሲገባ በሕይወት መኖር ሲገባ ተበተነ እስራኤል ቤት። የተበተኑ ሕዝባችን መሰብሰብ ሲገባ አንድነት ሲገባ ፍቅር ሲገባ ጥላቻ መገዳደል አንዱ አንዱ መሳደድ ይሄ ይቀራል። እግዚአብሔር ታሪክ ይቀይራል። ኢየሱስ ጌታ ነው። ነገር ይገለበጣል። ማይ ሳዲያ የምድራችንን ነገር የሚገለብጠው እግዚአብሔር ዛሬም አለ። ለእስራኤል ቤት ብቻ አይደለም፣ ላንቺም ነው፣ ላንተም ነው ወገኔ፣ ለኔም ነው። የተበተኑ ሕዝባችን ቤታቸው ፈርሶ የተነቀሉ ሌላ ቦታ ሄዱ፣ ሌላ አገር ሄዱ። ወደ ቦታቸው ወደ ስፍራቸው እግዚአብሔር ይሰበስባቸዋል። ሰብሳቢ እግዚአብሔር ይሰበስባል። የተበተነውን ይሰበስባል። የተበተነ ሕዝባችን እግዚአብሔር ይሰበስባል። ምድራችን ላይ ቤቱ ቤት እያለ ቤቱን ለቆ ከሞት ይሸሻለሁ ብሎ ከሀገሩ ከቤቱ የወጣ አንድ ቀን ይመጣል። ለሕዝባችን ቀን ይመጣል። ጠብቁት፣ ቀን ይመጣል። እግዚአብሔር ቀን ያመጣል። ዛሬ የተበተነ ሕዝብ ይሰበሰባል። እንዳትጸጸቱ። ዛሬ ብዙ ነገር አጥያትንና ክፋትንና አመፅን ጥላቻን አታብዙት። ትጸጸታላችሁ። የዛሬ ታሪክ ይለወጣል። ዛሬ ጥላቻ ብቻ አይደለም፣ ፍቅር ይመጣል። ዛሬ አንድነት የለም አይደለም፣ አንድነት ይመጣል። ዛሬ የተበተነ ይሰበሰባል። ወገኔ እንዳንታዘብ፣ እንዳንተዛዘብ እንጠንቀቅ። አከንታጀበው ነው ሆፌ ገጣ ቶኮማን አረድቤ ኒጥፋ ፈጫውን አረድቤ ወልትቀበሙ ትልፋ ሰምኒኮን ፈጫ ወልትንቀበሙ። ኢየሱስ ክርስቶስ ጌታ ነው። የተበተኑ ሕዝቤ የተበተነ ሕዝቤ ይሰበሰባል። እግዚአብሔር ይሰበስባል። የተበተነ የኢትዮጵያ ሕዝብ ይሰበሰባል። እግዚአብሔር ይሰበስባቸዋል። በእውነት ማንም አይሰበስበውም፣ እግዚአብሔር ነው የሚሰበስበው። ሌላ ሰው መጥቶ ይሰበስባቸዋል። ሌላ ሰው መጥቶ እርቅ ያመጣል የሚባል የለም። እግዚአብሔር ራሱ ምድራችንን ያስባል። በምሕረትና በቸርነት አንድ ቀን ምድራችን ትታሰባለች። እግዚአብሔር ያስባታል፣ አይቀርም። እሺ፣ ዛሬ ተጠንቀቁ። እውነት ለመናገር የተናገርን ነገር የምንሰራ ነገር እንዳንጸጸት ነገ ማለት ነው። ነገ እግዚአብሔር ለውጥ ስለሚያመጣ ነገር ስለሚቀይረው እንዳንጸጸት ከዛሬው እንጠንቀቅ። መልካም ነገር መስራት ላይ እጃችን እናደርግ። ኢየሱስ ክርስቶስ ጌታ ነው። ዛሬ የመረረ ምድራችን ላይ ያለ ኢትዮጵያ መራራ የሆነ ነገር ይጣፍጣል። ጣፋጭ ነገር ያደርጋል ጌታ። ተፈላጊ መድኃኒት ያደርጋታል። ትፈለጋለች። በቃ ወደድክም ጠላ ትፈለጋለች። ምድራችን ነገ ትፈለጋለች። ግን አንድነቴ ግን እርስ በርስ አትናናቅ፣ አትጣጣል። እርስ በርስ አንዱን አንዱ ሲጣጣል ነው ችግር የመጣ። በአንተ ውስጥ በአንቺ ውስጥ መድኃኒት አለ። ሰሜን ውስጥ እግዚአብሔር መድኃኒት አለ። ምዕራብ ውስጥ፣ ምስራቅ ውስጥ፣ ደቡብ ውስጥ እግዚአብሔር መድኃኒት አስቀምጧል። መድኃኒት አንተ ራሴ ነህ። መርዝ አትጥፋ እባክህ ወንድሜ፣ እህቴ መርዘኛ አትሁኑ። ሕዝቅኤል እኮ ለሕዝቡ ለእስራኤል አንድ ነቢዩ ታዞ ሕዝቅኤል ማለት ነው፣ ይህንን የደረቀውን ሊያለመልም ድምፅ ይዞ ሄደ። ትንቢት ይዞ በደረቀ መካከል ተገኝቶ ትንቢት ተናገረ። እባክ የተሰበሰቡ የተበተኑ ለመሰብሰብ ካለበት ቦታ ፍጠን። ከምትበትነው ቁጭ ብሌ ማለት ነው። ጌታ ይቅር ይበል። እሺ፣ ቁጭ ብሌ የምትበትን አንድ ቦታ ቁጭ ብለህ ኦንላይን ላይ ቁጭ ብለህ ሚዲያ ላይ ቁጭ ብለህ የምትበትን ሰው ንስሐ ግባ። ውርደት ውርደት ይመጣል። ነገ እግዚአብሔር ህዝቡን ይሰበስባል። ይገርመሃል፣ የሚገርምሽ እግዚአብሔር ነገ ህዝቡን ይሰበስባል። ይዋደዳል ህዝቡ። ነገ ትዋረዳለህ። ተጠንቀቅ። ከዛሬው ከምንጸጸተው ዛሬው ስራችን መስራት አለብን። ህዝቡ የህዝቡ ፍቅር ከህዝቡ መካከል የጠፋ ፍቅር አንድነት ይመለሳል። እግዚአብሔር ምርኮ ይመልሳል። ስለዚህ እንጠንቀቅ። ይሄን ነጥንት
ሲጋ ያለበሰ እግዚአብሔር ቁርበትን ያለበሰ እግዚአብሔር መንፈስ አስገብቶ እንደገና ማለት ነው ብዙ ሰራዊት ያደረገ እግዚአብሔር ዛሬ ምድራችንን ህዝባችን እንዲያደርጋል የደረቀ የማልነቴን ነገርን ሁሉ እግዚአብሔር በሕይወት ያኖራል ወንድሜ እህቴ እግዚአብሔር አብስቶ ባርካችሁ በእውነት ይሄ ማለት ማለት ነው ለኔም ላንቺም ነው ላንተም ነው ለምድራችን ነው ለኢትዮጵያ ምድር ነው ለኢትዮጵያ ህዝብ ነው ስሙ በኋላ ላይ አጥንቱ በሕይወት ሲኖር ታላቅ ሰራዊት ሆኖ ሲቆም የሰው ልጅ እኮ እስራኤል ቤት እኮ ነው አለ እግዚአብሔር እስራኤል ቤት ነው ዛሬ ወንድሞቻችን እህቶቻችን ሴት እህቶቻችን ህጻናት በዚህ ሰዓት ማለት ነው የሚሰበስባቸው ወጥቶ የተበተኑ አሉ አይደለ ያንን አጥንት የሰበሰበ በሕይወት ያኖረ ጌታ ህዝባችን ይሰበስባል ህዝብን ይሰበስባል ኢየሱስ ጌታ ነው ስለዚህ ለአጥንቱ ነቢዩ እንደተናገረ ከእግዚአብሔር የሰማችሁ እግዚአብሔርን ስም ስንጠራ የደረቀ ይለመልማል እግዚአብሔርን ስም ስንጠራ የተበተነ ይሰበሰባል ጥላቻ ይወገዳል ፍቅር ይመጣል አንድነት ይመጣል ትንሹ ላንቺም ላንቴም ይበቃል ለሁላችን ትንሹ እግዚአብሔር ይባርካል ማለት ነው ምናልባት ይጦት ነው ምናልባት ደህንነት ነው አይደለም እግዚአብሔር ያበለጽጋል ማለት ነው ምድሪቱን ያበለጽጋል ጨለማ ከጨለሜ በኋላ ብርሃን ይመጣል ማለት ነው አሁን ትልቅ ጨለማ ትልቅ ጥቁር መጋረጃ ምድራችን ላይ ወርቋል በዚህ ሰዓት ማለት ነው ስለዚህ ይሄ መጋረጃ ይነሳል ይሄ ጥቁር መጋረጃ እግዚአብሔር ይቀደዋል አሜን የሰራዊት ጌታ እግዚአብሔርን ጥቁር መጋረጃ ከምድራችን ላይ ይቀደዋል ከስማቲ ሰባብ ሰባ ግዱ ገንጁ ተኩማ አቢዘ ጅባ ሰባብ ሰባ ግዱ ጅሩ ወልጋ ጉራቸ ገና ዋቀዮ መቀሴ ሰዓት እንዳያዘ ሴና ብዬ ከኛ ሴናን ሰበከኛ ራ ንገድራማ ኢየሱስ ክርስቶስ ጎፍታ አኩማ ሴናኒ ለፈ ከና ጅጅራሜ ሴና ብዬ ከኛ ንገድራማ ሴና ገድራሙ ጅራ ሴና ገድርምሳ ጅራ ሴናን ጅጅራ ጅጅራማ ጅራ የሚለወጥ ለውጥ አለ ይታየኛል ተስፋ አለ ይታየኛል ብርሃን አለ ይታየኛል መፈታት አለ ኢየሱስ ጌታ ነው ለምን ሲባል እግዚአብሔር አያለ ለእስራኤል ቤት የተናገረ ጌታ በሕይወት ያኖረ ጌታ እስራኤል ቤት እኮ መቃብር ውስጥ ነበሩ ከዚህ በኋላ ተስፋ የለንም አሉ እግዚአብሔር መቃብራቸውን ከፍት ህዝቤ ሆይ አለ እግዚአብሔር መቃብራቸውን ይከፍታለሁ አለ ህዝቤ ሆይ መቃብራቸውን ይከፍታለሁ ሰበኮጀ የዋቀኝ ሀዋለ ቄሰ ኒምበና እንትሮአት ገደ ብየ ቄሰ ንት ሲንገልቱት እንጀ ዮት ደበሌ እትፉብኔ ድብነቸው ሰገሌ ከነቱ ሞፎኒ ኮሮ ተቆ ጀልቀምኔ የልብም ነ ማልጀነ ስለፈቃት ሂንገል ቱብየ ከሰንት ሀዋለ ከሰን ንምባና ጀሬ ዋቅ ጅራቶ እርገ ጎዴ ቦዳ አባተን የሙላለኒ ለርቶ ጉዳታ ኒሮ ሳጣበተ ዋቀ ዮከስ ታላቅ ሰራዊት ሆኖ ሲቆም እግዚአብሔር እንዲያላቾ ህዝበ ሆይ አለ እግዚአብሔር ወደ ሀገራቸው አስገባቸው አለ አለ እነዚህ ህዝብ እኮ የደረቁበት ተማርኮ ተበትኖ በሰው ሀገር እኮ ነው ያሉ እና እግዚአብሔር ሰበስባቸው አለ ወደ ሀገራቸው አስገባቸው አለ ዛሬ በተለያየ ምድር ላይ ተበተነ ህዝቤ እግዚአብሔር ይሰበስባቸዋል ከሰሜን ከደቡብ ከምዕራብ ከምስራቅ የተበተኑ የኢትዮጵያ ህዝቦች እግዚአብሔር አንድ ቀን ይሰበስባቸዋል አሜን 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 ሃሌሉያ ይሰበሰባሉ በእግዚአብሔር እጅ ይሰበሰባሉ በእግዚአብሔር ቸርነትና ምሕረት በእግዚአብሔር ፍቅር በእግዚአብሔር ኃይል ኢየሱስ ጌታ ነው እንደዚህ ፍቅር የጠፋበት ምድራችን በፍቅር በአንድነት ትባረካለች እግዚአብሔር ይጎበኛታል አንድ ጊዜ አንድ ቀን ይጎበኛታል ለሊቷ ይነጋል ንጋት ይመጣል ኢየሱስ ጌታ ነው ህንበሪያ ብየከኛ ህንበሪያ ሰበከኛ ብየኬሳ ፈፈጫኒ እዷዳ ግራራ ሀርዲ ግራራ ተወር ፈጫኒ ሰምኒከኝ ወለት ቃውማኒ ዴቤኒ ማሊ ይያደተምቲ ለፈቲ ብየቲን ይያደተምቲ ሀጣን ኩን ሲንደር ኢየሱስ ክርስቶስ ጎፍታ
inni mana israa'eliin aaresse inni mana israa'eliin kaase inni mana israa'eliin jiraachise inni loltu guddaa godhe dhaabe har'allee saba keenya waaqayyo lafa keenya biyya keenya hin yaadata yesus gooftaadha gaabeeri barrikaatu ameen waaqayyo sinaa eebbisu kan har'aati qabu asumarratti nin xumuraa eebbifama dubbiin kun humna cimaadhaan dabarfachaa ture dhugaan sitti maalidha fayyina siif ta'a lafee kee irra bu'ee jireenya sii laata dhugaan sitti maal jira mana kee keessa jireenya kee keessa sitti yaaddaa jirtu irra bu'ee fayyina siif ta'a sagalee kana jiraadha sagalee kana sheerii godha nama biraa akka ga'u godha maaliif namni waan haamaa waan cubbuu ta'u waan duwatti nama geessu sheerii walii godha garuu dubbii waaqayyo jireenya isa ta'e sheerii walii hin goonu dubbii waaqayyo sheerii walii goona jireenya kan namaaf laatu ergaa waaqayyo bukkeetti dhufe sheerii gochuun gaariidha yesus kiristoos geetaa nu tabaaraku eeniin yalaa kelliin geetaa dammoo qaaluun taammaanyi na geetaa bistoo baarrikaachu leelaa qarsi kam inni garaa jiras basalaam qoyyu tabaarakullin waddaachawalloo eebbifamaas inin jaalladha guyyaa biraan gawala garutti nagaadhaannaa turaa waaqayyo ulfina sadachaa seefudhatu zaabirki biroo taqilloo msad tabaaraku